በርካታ ስራዎችን የሰሩ ግን ደግሞ የጠፉ ከመድረኩ የተገለሉ የት ሄዱ የሚባሉ ሰዎችን ተፈልገው ካሉበት ወጥተው ተሸልመው አይተናል። በዚህ አመትስ እነማን ይሸልማሉ፣ እነማን የህይወት ዘመን ተሸላሚዎች ይሆኑ ይሆን የሚለውን ቀጣይ መርሃ ግብር ነው። እሱን እየጠበቀ ነው ተመልካችሁም። እሱ ወደ እናንተ የምናደርስ ይሆናል። አብራችሁ ቆዩ። መልካም በ72 የድሃ ኪዳነ ምህረት እዛው እንደ ተቀመጥኩኝ ያው ሴት አዳሪ ነበርኩኝ። ያው በንጉርጉሩ በምንም ሲከፋኝ ምንም ስዘፋፍ ስለሚሰሙ ተዛ 77 ተብሎ በእጅ ብልጫ ተመለመልኩ። ተነስቼ መጣሁኝ። ስመጣ መጀመሪያ ያረፍኩ ደብረ ማርቆስ ነው፣ በጎ አድራጎት ካምፕ። እዛ ስልጠና 8 ወር ቆየ። ተዛ ከ8 ወር በኋላ ወደ ባህር ዳር ሐምሌ ስንት ቀን ነው ተዘነጋሁት እንጂ ተመረቀን ወደ ባህር ዳር መጣን። ብዙ ጓደኞች አሉኝ። እነ ወይኒቱ፣ እነ ሰማኸኝ፣ እነ ስፈልግ መጣን ባህር ዳር። የወግሽ አባይ ውስጥ ያን ያህል ቆየሁ። አሁን እኔ ብሞት ዋሆየ አንድ ሞት ነው ወይ ግራማ ጉቹ ጉቹ አላጡት ጆባ ጆብ አንድ ቀን ሳላይ ጆብ ሁሉ ላሊበላ መቀላቀል ይቻላል እንዳለ ነው የመጣሁት። ከሱ ከመመስረቱ በፊት የአገር ባህል ተጫዋቾች ማህበር የሚል ነበረ። ማለት አዝማሪዎች ወይ መጠጡ ቤት ምናምን የሚዘፍኑ አለ አይደል? እነሱ ጋር ነው መጀመሪያ የተቀላቀልኩት፣ ከገጠር ከተወለድኩበት አካባቢ እንደወጣው ማለት። ከዛ በኋላ ነው በማህበር ስንሄድ፣ በማህበር ያንን የአገር ባህል ተጫዋቾች የሚለውን ካቋቋምን በኋላ በአመራርም አንዱን የነበርኩ ያን ማህበር ማለት የተቸገሩትን መርዳት፣ ደካሞችን መደገፍ እንዲህ እያልን 66 ላይ ጀመር። 69 ድረስ በዛ ማህበር ነው የመጣ ነው። ከዛ በኋላ ሰባዎቹ ላይ ነው የላሊበላ የባህል ቡድን የተፈጠረው። ደብረ ማርቆስ ውስጥ 8 ወር ተሰልጥነን ከዚያ በኋላ ባህር ዳር መጣ። ባህር ዳር መጥተን ፖሊ ትምህርት ቤት፣ ፔዳጎጂ ትምህርት ቤት የሁለት ሰንበት የሳምንት ስልጠና ጀመርን። ስፖርት ምናምን ያን ተጨረስን በኋላ አዲስ አበባ ከአዲስ አበባ ደግሞ ታጠቅጠር ሰፈር ለሳምንት እድሜ የማሰልጠኛውን ቦታውን አሳዩንና ሰንዳፋህደን ያንን የጀግኖችን ቦታ ሁሉንም ምንም ያንን ምንም ጎደሎ ሁሉ አሳዩን። በዛ ቆየንና አስመራ ይዘውን ሄዱ። ሀረር ድሬዳዋ ጋራጅ ቤት አውቶቢሱ ቆሞ ምጽዋ ቀይ ባህር ያው በተድሬዳዋ በአየር ንሄር ስንሄድ አስመራ፣ ምጽዋ፣ መቀሌ፣ ናቅፋ፣ ሽሬ፣ በለንበል፣ ቀብደ ደሃር፣ ሰንዳፋ፣ ውመራ፣ ከራማራ፣ ሽሬ ሄጃለሁ። በዝም በመተከል ጉምላክና አይሲድ እንግዲህ ሀገሪቱን መላ ኢትዮጵያን አዳርሰናል። መላ ኢትዮጵያን ቡድኑ አይጠገብም። አንዱ ከተማ ላይ ታርፋለህ፣ አቀባበል ይደረጋል። እዛ አዳራሽ ሰርተን የአዳራሽ ህዝብ ይዛ ከተማ ህዝብ አብዶ ነው የምንሄደው። ስንመለስ ኬላ ይዘጋል። ሳትሰሩ አትሄዱ። ተገደን እንሰራለን። ፍቅሩ ስላለ ማለት ነው። ህዝብ ደግሞ ጠልቶኛል ብለ ሳይሆን ኬላ የሚዘጋው ሳናያቸው አትሄዱም ነው። እኛ ደግሞ ይገባናል። ጀምሪ የተባልኩ የተመለመልኩበት ና ጀግና ሆኖ ና ጀግና ጦር ሜዳ ያለው ነበረ። ከዛ በኋላ ደግሞ በሌላ ስባል ደግሞ ሌላ ደግሞ ባህሎችን ደግሞ እያውጣጣሁኝ ዘፍኛለሁ። ማሬቱ ለገሰ ጋር ለመጀመሪያ ጊዜ
ከመከም የሚለውን ዘፈን ዜማ ነው ከእንዳለ ከሰፈሩ ነው ያመጣሁት። ከነ ግጥሙ፣ ከነ ጸጉሩ፣ ከነ ማበጠሪያው፣ ከነ ጌጣጌጡ፣ ከነ ዱላው ነው። ያምራል። ቁንጣ ሱሪ ነው። እኔና ማሪቱ ስንሰራው እርግጠኛ ነኝ ለማለት ከዛ በኋላ ነው ጥንድ ዘፋኞች የተፈጠሩት። ከኔና ከሷ በኋላ ነው እውነት ለመናገር። አዲስ አበባ ላይ ሰርተነዋል እንደ ጉድ። ህብረት ትርኢት የሚባል ነበር ቅዳሜና ማክሰኞ እና የኛ ነበር የሚሄድ የነበረው። ከመከም ኩሌ መጋሌዋ፣ ከመከም ኩሌ መጋሌዋ፣ ከመከም ከመከም ጎፈሬ፣ ከመከም ከመከም ጎፈሬ፣ ኮብላ ነዳችው ልቤን እንደ በሬ፣ ከመከም ኩሌ መጋሌዋ፣ ከመከም መጣች አገሬ ልጅ፣ ከመከም እንዳረግ ተመዛ፣ ከመከም ሳይበሉ የሚያጠግብ፣ ከመከም ትዝታን ይዛ፣ ከመከሜ አትምጭብኝ በልሜ ታራራም። እሷ ትቀበላለች። ያው ያምር ነበረ። በስራው ላይ ተስማምተን ተፈቃቅረን እየተስማማን እሷ ግጥም ተለላት፣ እሷ ዜማ ተለላት። ለዛች ሰጣታለሁ፣ ለዛ ሰጠዋለሁኝ። ጥሩ ኑሮ ስንኖር አሁን የፍርሻው ጊዜ በቃ ሁሉንም ዝች ሻንጣይን ማላስኩት ወደ ሀገሬ ነፍሴን አውጭኝ ሄድኩ ገባሁ። እዛ ያው በዛ ተዘዋዲ ያለው ኑሮ እንዲያው ነው። እኔ ተወዛዋዥ ነበርኩ፣ ዘፋኝ ነበርኩ፣ ቲያትረኛ ነበርኩ። ቲያትር ታላላቅ ቲያትሮችን ከውኛለሁ። በጣም ታላላቅ ቲያትሮች ጉዟችን ስሜ ስንታየሁ፣ አልቃሽና ዘፋኝ፣ ወንጤ የሚባሉ በጣም ታላላቅ ባህሪያት ያላቸው ድራማዎች ለህዝብ በአዳራሽ ነው። ለህዝብ በአዳራሽ በአካል ገጸ ባህሪውን እነዚህ ቲያትሮች ላይ ዋናውን ባህሪ ከውን ነበር። እኔ ዜማ ዘፋኝ የወንድ ዘፋኝ ያኔ እኔ ነበርኩ። ያኔ ብዙም የወንድ ዘፋኝ አልነበር። ማሪቱና እኔን ብቅልም ሌሎችን አሁን ከዛ እየተካን የመፈቃቀርና የመከባበር የመዋደዱ እንትን አብሮ ስላለ አንተ የምትሰራው እኔ እሰራለሁ፣ አንተ እኔ የምትሰራው አንተ ትሰራለህ። ግሽ አባይ ውስጥ የሚከፈለው ያው እንደየ ስራው ነው። ድምፃዊ፣ ተወዛዋዥ ያው 110 120 190 ያችን ነበር የምንቀበል። ያችን እየተቀበልን ያው በየት ክራይ ነው ያለ። 4 ዓመት በነጻ ሰርተናል ያለ ምንም ክፍያ ቡድኑ እንዳለ 4 ዓመት። ከ4 ዓመት በኋላ ነው 71 ታህሳስ ላይ ደሞዝ ዝቅተኛው 127 ከፍተኛው 182 መነሻ ደሞዛችን። አሁን መንጎረጉራለሁ። አሁንም ሲከፋኝም ቁጭ ብዬ ሁኔታ የኔ ፊቱንም እያሰብኩ አሁንም ደግሞ እንዲያው አቋሜን እያሰብኩ እንጎረጉራለሁ። በመንጉርጉሮ ነው የሚወጣልኝ። ዝም ታልኩማ ይወጣልኝ። ያንጎረጓጉርኩ ነው በጎጃም ቦሎ ሸበልበ ወረህና ሸበልበ ወረህና አለም መጣይ ገና በጎጃም ወሎ ሸበልበ ወረህና መሸበልበ ወረህና አለም መጣይ ገና ይልና ደግሞ እንደገና ዋለ ዋለ ገበሬ ህነይናማ ትቤት የበላይ ዘማልጎራ እኔን ያብረኝ እንዳሞራን እንዳሞራን እኔን ያብረኝ ያክንፈኝ ያክንፈኝ የሆዱን በደል ሳይነግረኝ ሳይነግረኝ የሆዱን በደል ቢነግርሽ ቢነግርሽ ትሄጃለሽ ወይ ተሻግረሽ ተሻግረሽ ምነው አልሄዳ ተሻግሬ ተሻግሬ ለእናት ለአባቴ አማክሬ አማክሬ ዋለ ዋለ ገበሬ ህነይናማ ናጃ በለው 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 ኪውና እተው ውርጋ ብሎ ካል ምን ያስጨንቃል። ዜማዎቼ በጣም ባህላዊ እንትን ስላላቸው አለመቀመጣቸው ነው የሚያሳዝነኝ።
መቀመጥ ነበረባቸው። ግን ቴክኖሎጂው አልነበረም። እንዳሁን ቢሆን ታኖር ነበር። አንቺ ልጅ አንቺ አገሬ ተቀርጾ ነበር ኢትዮጵያ ቴሌቪዥን። አሁን ያ አልፎ አልፎ ገበያው ደራም ታይታችሁ እንደሆነ በለምድ ምሰራት ጎን ተናድርከ ዝለይ ጉኒና ምናምን አርግ ዝነት ጋር ምትሰራ አላያችሁት? ያርሶ አደርሊ የደገኛይ አሁን ሷዚማ እንዳለሽ ነው ሰራማ ያርሶ አደርሊ ነኝ የደገኛይ የደገኛ እንዴ ለውጭኝ ካንቹ ማኛ ካንቹ ማኛ ቺፖለኛ እንዴ ለውጭኝ ካንቹ ማኛ ካንቹ ማኛ ቺፖለኛ የማነህ ብልጣ ብልጥ ቆዳህ ሞኝ መሳይ የማነህ ብልጣ ብልጥ ቆዳህ ሞኝ መሳይ ነጭቴ በስ እንዴ ለለውጥህ ነው ወይ ልትለውጥ ነው ወይ ቅጥል ስም ያወጣሁት በከመከም ነው ከመከም በጣም አሁን ልብስ ለብሼ አሁን አዳራሽ ሞልቶ ከመከምን ዝፈን ይባል አሁን ከመከምን ዝፈን ህዝቡ ይነሳል ከመከመጭ ለምን እንደሆነ እንጃ ከመከም እንግዲህ የፀጉር እንትን አቀማመጥ ሌላ ነበር መልከም ያምር ነበር በእውነት አሁን እንደምታውኝ አይደለም ማመጠሪያው ሁሉ ያ ነው ሰው እይታ ውስጥ ተቀምጦ እኔም እስካሁን ድረስ እሷን ሰራታለሁ በሚቀበል እና ከመከም መሐመድ ከመከም የተባለው በዛ ምክንያት ነው። ውስጥ እንደነበርኩ ያው በዙህ በሰራያ እየሰራሁም ወይ ደሞ እያደገም እየሄደ ደሞ እየተጨመረም ደሞ ወይ ቤት እናገኛለን እንዲያላለሁኝ ወይ ልጅ ኖሬን ቆላ ወርዳለሁ እዛው ሀገር ሄዳለሁ አለን ማን ልጅ እንደ መሬት የለኝ ይልኝም እና ዙህ ተስፋ ይኖራል ብዬ ሳስብ ተስፋ አጣሁበት ሀገር ይገባ ሀገርም ብገባ ያ ደረቆቴን ይገባ 17 አመት 20 አመት አካባቢ ነው እንግዲህ በዛ ቡድን ላይ በጣም በኪነ ጥበቡ የቆየሁት ከቆየ በኋላ እስከሚበተን ድረስ ማለት ነው እስከሚዘጋ ድረስ ቡድኑ አያስፈልግም ብሎ ተብሎ እስከሚዘጋ 1983 ድረስ ቆየና ለመጀመሪያ ጊዜ ቤቱና እኛ ስንበተን ምንም የተሰማን ነገር አልነበረም ለጊዜው ተደናገጥ ችግሮች ደረሱ። ችግሮችን ስንዴ ሁሉ መረዳት እንትን ገብተን ነበርና ከዛ በኋላ ያው የተባነኑትን በያገሩ ሄዱ። እኛ የተወሰነው ግን ቤት ውስጥ እዚሁ ደሴ ነው ያለ ነው እና ቤት መንገድ ዳር ናት ቤት ያለችኝ የቀበሌ ቤት ናት። ሻይ ቤት አረኩና ጋዋን አሰፋ ምናምን አረኩና እንግዲህ ዘፈን የሚባል አልዘፈንም። በቃ እናንተ ዘፈን የሚባል አልሞክርም አልኩና ተውኩት። አሁን ያለሁበትማ ያው አገሬ ላይ ሸበል ወረንታ ዘይድ ውሃ ውስጥ ስኖር ያው በጉልበቴ ነው ደረቆት እየቆላሁ ያንን ደረቆት እቆላለሁ። ደረቆቴን ቆላልች ሳበቃ ደግሞ ውቴል ቤት እንጀራ ጋግራለሁ። ውቴል ቤት እንጀራ ስጋግር ያው 100 እንጀራ 120 110 ጋግራለሁ። የሚቦካም ያው በበርሜል ነው አልደርሰውም በእንጨት ያችን እንትን እያልኩ እየመጣሁ ጋግሬ በወር 200 ብር ሰጥኛል። በቀን ነው መጋግር። ከዚያች የቤት ክራይ ከብላለሁኝ። የደረቆቴትን ደግሞ ወዲ ወዲ አረጋለሁ። የቤት ስንክራይ ደግሞ አጠረቃቅሜ
ለሁለት መቶ ካብር ቢጉደለው ነው መከፈል የቤት ክራይ። ለዛ እንድትበቃኝ ይያልኩ አብቃቃታለሁ። 92 ላይ ነው ታመምኩ። ምንም አልታወቀም። ወደኩ በጥና በጣም ይድናል ተብሎ አልታሰበም። አሁን ምናልባት ይሄን ፕሮግራም የሚያዩ ሰዎች ያኔ የነበሩ ሰዎች ይሄን እንደሚገርማቸው እና አሁን ሲሄዱ ለዚህ ያበቃህ እንደዛ ሞተ የተባለበት ዘመን ነው ያኔ እና ችግሩን በዛው ልክ ከዛ በኋላ ነው የጤና ችግር የተፈጠረብኝ። እንግዲህ ከዛ በፊት ጥሩ ነዋሪ ነበርኩ። የጤና ችግር አሁን እንደምታየው በቅርቡ ኦፕሬሽን ሆኛለሁ። አሁን ቅርቡ ነው ከዚህ ላይ ተነስቼ ነው ይሄን ነገር ታስቧል ስባል ነው ወደዚህ የመጣሁት። እና ሆስፒታል ላይ ሰዎች ናቸው ያሳከሙኝ። ጓደኞችም የስራ ባልደረቦችም ሌሎችም አሉ እና እነሱ ጋር ተረባርበው አሁን ይኸው እዚህ ደረጃ ላይ ነው ያለሁት። እነሱ ይሁንም ያንኑ ካሴቱን እየወጣ በወደ ውጭ ሄደ። መጀመሪያ ነው የሄደ ያችን በካሴቱ እየተጠቀመ በድምጥ እየተጠቀመ ተሻሽሎ ሌላ ሆነ ቁጭ ብላለ። ያሉትን ጓደኞች እዚህ ያሉትም አገኘኋቸው። እነሱም ቤት አግኝተው ቤት ሰርተው አሳዩኝ እየዞርኩ ቤት ሰርተው አግኝተው ተመስገን ብሎ ቁጭ ብሎ አለ። ጉድ እናንተ እንደዚህ ሆናችሁ አብረን ሰርተን እኔ እንደዚህ ስሆን እናንተ እንዲህ ሆናችኋል። ይህ እኮ መታደል ነው እላችኋለሁ። እየዞሩ አሳዩኝ እዚህ ተመጣሁ። በዚህ ነው ያሉትም አለ ተተሟቸዋለ። ተሸላሚ ሳትሆን አትቀርም። የዞኑ ባህልና ቱሪዝም መምሪያ እንግዲህ ቀላል መስሪያ ቤት አይደለም። በሱ ደረጃ ተጠይቄ መረጃዎችን አንጣ ስባል ለምን ይሆን እንግዲህ አስታውሰውኝ ይሆን? አይ እንግዲህ መሞቻ ደርሷል ማለት ነው አልኩት። ሰውየው ሳቀብኝ። እንዴት እነዚህ ሰዎች አስታወሱኝና እስካሁን ወድቄ ስነሳ እኔ እንጃ እንግዲህ ምን እንደሚያደርጉኝ። ሲደግ መረጃ ካላቸው ፎቶግራፍ ምናምን ምናምን ሰጠሁ። ተልኮ ከተላከ በኋላ ብዙም እንትን አልነበረኝም። በሳምንቱ ተደውሎ ከዚህ ተደወለ፣ ከባህር ዳር ባህልና ቱሪዝም እንደዚህ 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 አይነት ነገር እየሰራን ነው ስለ አንተ የህይወት ታሪክህ ምን ይመስላል የሚል ደግሞ ከዚህ በስልክ አለ። ውጭ ነገር እውነት ልትሆን ነው የሚል ነገር ወደ ልቤ መጣና ተዛ ደስ አለኝ። በጣም ተደሰት። ያው እዛው ሀገሬ ላይ እንደዚህ ስሰራ ያው እዚህ ሰኔ የስራ ጓደኛ ነበረ፣ እዛ ይሰራ ነበረ። እሱ ጠራኛ አስፈለገኝ። ሁለት ነው ተኔው ተዛው ተመስሪያ ቤቱ መጥቶ አነጋገሩኝ። ሲያነጋግሩኝ ደስ አለኝ። እንደዚህ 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 ይሆንልሽ ያለ ወደ ባህር ዳር እንደዚህ እንደዚህ ሲሉ እንዲያው ያው ያልተማርኩኝ ውስጥ እንደጉ እንትን ባልለው ደስ አለኝ። እድሜ ና ያነሰ ብዬ የምሰጋ እድሜ ያንሰኛል ብዬ ነው የምሰጋ እንጂ የደስታው ነገር እንጃ እንዲህ ብቻን የማስብ ውይ በዚህ ደስታ እድሜ ያንስ የሆነ ተመስገን እና ያልኩኝ እግዚአብሔር ነው። መንግስት አመስግኛለሁ። ደስ እያለኝ ነው። በጣም ደስ ያለኝ ዛሬ በ14ኛው የባህል ሳምንት የህይወት ዘመን ተሸላሚ የሚሆኑት የመጀመሪያው አርቲስት እናንዬ አደራው ከኪሽ አባይ። አርቲስት እናንዬ አደራውን እናንዬ አደራውን እባካችሁ እናንዬ አደራዊ ሽልማቱ በጣም ብዙ ነው። ቀስ እያለን ፕሮፋይላቸው ወይም የግለ ታሪካቸውን እየዘገብን እየገለጽን እውቅና የምናሰጣቸው የጊሽ አባይ ፈርጥ ለመሆን በጥንታዊ የጊሽ አባይ የባህል ቡድን ውስጥ ትልቅ አበርክቶ የነበራቸው የኪነ ጥበብ እናት ቆመን እናከብራቸዋለን። ቆመን እናከብራቸዋለን። የክብር ካባ
እየለበሱ ነው። ዋንጫ እየተበረከተላቸው ነው። የሕይወት ዘመን ተሸላሚ ተበረናቸው 35,000 ብር የገንዘብ ድጋፍ አላቸው። ቤት የበላይ ዘማል ጎራ እኔን ያብረኝ እንዳሞራ እኔን ያብረኝ ያከንፈኝ የሆዱን በደል ሳይነግረኝ የሆዱን በደል ቢነግርሽ ትሄጃለሽ ወይ ተሻግረሽ ምነው አልሄዳ ተሻግሬ ለናዳባቴ ናማክሬ ዋለ ገበሬ ነናማ ለሕይወት ዘመን ክብራቸው የሚመጥን ባይሆንም የአማራ ክልል ባህልና ቱሪዝም ቢሮ እውቅና እየሰጠን ባሳያተኛው በአንድ ሳምንት ሞቅ ደመቅ ባለ ጭብጨባ ተቀበሉልኝ። እናመሰግናለን። በክብሮ ለቦታቸው ሸኙልን። በጥበባት ብዙዎችን በማፍራት አርአያና ተምሳሌት በመሆን የወጣቶችን የእሷቸውን ፈለግ እንዲከተሉ በማድረግ እስካሁን ድረስ በሕይወትም በመቆየት በሥነ ምግባርም በጥበብም በርካቶችን የፈጠሩ የጥበብ ሰው ከወሎ ላሊበላ የባህል ቡድን የድሌ የሕይወት ዘመን ተሸላሚ አርቲስት መሐመድ ይመር መሐመድ አርቲስት መሐመድ ይመር መሐመድ በክብር ተነስተን አሁን ለእነዚህ እንቁና ብርቅ የክልላችን አርቲስቶች ያለንን ክብር እየገለጽን የሕይወት ዘመን ተሸላሚ የሆኑትን አርቲስት መሐመድ ይመር መሐመድ ከወሎ ላሊበላ የክብር ካባ እየለበሱ ነው። የምስጋና የክብር የምስክር ወረቀትና የክብር ዋንጫም እየተሸለሙ ነው። በተመሳሳይ የ35,000 ብር የገንዘብ ሽልማትም ተበርክቶላቸዋል። አርቲስት መሐመድ ይመር መሐመድ አርቲስት መሐመድ ይመር መሐመድን በድጋሚ በክብር አመስግኑልኝ። እንኳን አብሮ ደስ አለን። በጣም የሚገርም ነው። ምክንያቱም ስለው የነበረ ነገር በአንደበቴ እንግዲህ ከሚዲያ ባለሙያዎቹ በዚህ አካባቢ አብረውኛሉ ይመስለኛል። በተደጋጋሚ እንደ ማሳሰቢያ ጭምር ስናገረው የነበረ ነገር ነበረ። ሰውን በሕይወት እያለ ሳይሞት ማለት ነው የሙያ ሰው መሆኑንና ጥበበኛ መሆኑን እንደዚህ በአካል ሲደረግ ከሞተ በኋላ የምታደርገው ነገር ትርጉም ስለሌለው አሁን ይሄ ምንድን ነው የምትለው? ይሄ ከምንም በላይ ደስ የሚያሰኝ ነው እና ለእኔ ብቻ ሳይሆን ለዚህ ለአሁን ዘመን ላሉት የጥበብ ሰዎች ወጣቶች
ለእናንተም ለሚዲያ ሰዎች ደስታ ነው ብዬ ነው ማስበው። የኔ ደስታ የሁላችንም ደስታ ነው ብዬ ነው ማመሰግነው። ሁሉንም አመሰግናለሁ። በጣም ደስ ብሎኛል። አሜን አሜን። አረ በጣም ደስ ብሎኛል። ስንከላታ እንደኖርኩ እንዲህ አለ ዓለም ሳይ ለምን ደስ አይለኝም? ደስ ይለኛል። ብዙ ዓለም እማየው ይኸውም እንጃ እድሜ ያንሰኝ እንደሆን እንጂ ደስታዬ በጣም ደስ ብሎኛል። ተመልካቾቻችን በባህር ዳር ከተማ የሚካሄደው እንግዲህ በሙሉ ዓለም የባህል ማዕከል 14ኛው የባህል ሳምንትን እየተከታተልን ወደ እናንተ እያደረስን አብረን ቆይታ እያደረግን እንገኛለን። ቤተልሔም አድማሱና የአበባል ጌትነት ነን። ያለውን ዝግጅት ወደ እናንተ እያደረስን በተለይም ደግሞ ከግንቦት 4 እስከ 8 ድረስ ያለውን የባህል ሳምንት ነው እያስቃኘናችሁ የምንገኘው። እውነት ነው ቤት፣ እንግዲህ የተለያዩ ቲያትሮችና ሙዚቃዎች፣ ባህሎች፣ የተለያዩ ፌስቲቫሎች ሲቀርቡ ነበር በዚህ ፌስቲቫል ላይ ማለት ነው። እንግዲህ መጨረሻ ላይ አሁን የምንገኘው ደግሞ ውጤቱ የሚታወቅበት ነው። በእርግጥ ዳኞች ላይ እንደሰማ ነው አሸናፊና ተሸናፊ የሚባል ነገር የለም። አንዱ ባህል ከሌላው አይበልጥምም አያንስምም እና ግን ደግሞ ያን ባህል እንዴት መድረክ ላይ ተውነውታል በሚለው መስፈርት እንዴት አዝናንተውበታል፣ እንዴት ትክክለኛውን ባህል ቱንባውን ባህል አቅርቦታል በሚሉ እና በሌሎች መስፈርቶች አሸናፊ የሆኑ ከመጡት ቡድኖች ውስጥ አሸናፊ የሆኑት እዚህ መድረክ ላይ የሚለዩበት ሰዓት ደርሰናል ማለት ነው። ቤት እንግዲህ ያለውን ነገር እኛም እየተከታተልን ወደ እናንተ እናደርሳለን። በተለይም ደግሞ እዚህ እየተወዳደሩ የመጡ የተለያዩ የባህል ቡድኖች ከተለያዩ ቦታዎች የመጡ ናቸው እና የእነሱ ውድድር አሁን ላይ ውጤቱ የሚታወቅ ይሆናል። በነገራችን ላይ እንዲህ ያሳመረንን ሚኪ ዘራስ የባህል አልባሳት ዲዛይንን በዚሁ አጋጣሚ ማመስገን እንፈልጋለን። ዝግጅታችን ወደ ተመልካቾች ይደርሳል። እኛ ግን